Hello, this is Learning English with Mr. Nuru in Yumaru Plus. Welcome to today's lesson. Here we have the most frequently used English phrases with their meanings in Amharic. በዛሬው ዝግጅታችን በንግግራችን በእንግሊዝኛ ቋንቋ ንግግራችን አብዛኛው ጊዜ የምንጠቀምባቸው ሀረጋቶችን እናያለን። ብዙውን ጊዜ ትኩረት ማንሰጣቸው ትርጉማቸው ላይ ማለት ነው። ወይም ደግሞ ስንጠቀም ከተለያየ ሀረጋቶች ጋር ትርጉማቸው የሚመሳሰሉብን ነገር ግን ትርጉማቸው የተለያዩ የሚሆኑ ሀረጋቶችን ለይተን እናያለን ማለት ነው። በዛሬው ቪዲዮአችን ትኩረት የሰጠንበት ዋናው ምክንያት እነዚህ ሀረጋቶች ላይ ትኩረት የሰጠንበት ዋናው ምክንያት ንግግራችንን ብዙ ጊዜ በተለያዩ ንግግሮች የሚገቡት ሀረጋቶች ትርጉማቸው ለይተን ካላወቅን የተለያየ አረፍተ ነገር ስንመሰርት ስለሚመሳሰሉ ለይተን ማወቅ ስላለብን ነው። ስለዚህ phrase 1 የመጀመሪያው ሀረግ about to ይሆናል። about to ያው የታወቀ ነው። ከቱ በኋላ preposition ነች። ቱ ከቱ በኋላ ሁሉ ጊዜም verb ነው የምንጠቀመው ወይም ግስ ማለት ነው። ግሱን እንዴት እንጠቀማለን የሚለውን about to do something ስለዚህ ከቱ በኋላ የግድ action word መምጣት አለባት ማለት ነው። This mean about to is used when we are to be on the point of doing something የሆነ ነገር ለማድረግ ጫፍ ላይ ስንደርስ about to እንጠቀማለን። ማድረጌ ነው እንዲህ ማድረጌ ነው መሄዴ ነው ስንል about to ነው የምንጠቀመው። ይህ በጣም አስፈላጊ የሆነች ሀረግ ነች። ብዙ ጊዜ ግን ማንጠቀምባት ግን ብዙ ጊዜ በተለያዩ እንግሊዝኛ ነገሮች ስንጠቀም ምን ለማለት እንደሆነ ማናቃት ነች ማለት ነው። ለምሳሌ I'm about to start phrase 2 ለምሳሌ እኔ ምንድነው ያልኩት phrase 2 መጀመሪያ ነው ብያለሁ። አሁን አንድ ሰው አብረን እያወራን ወይም አብረን እየተጫወትን ያለ በመሃል ብድግ ብሎ I'm about to leave ቢለን ልሄድ ነው ወይም መሄዴ ነው ማለቱ ነው። ስለዚህ about to እጅግ በጣም አስፈላጊና ትርጉማ ወሳኝ የሆነች ሀረግ ነች ማለት ነው። በፓስት ብናደርጋት ለምሳሌ ከአባውት ቱ በፊት አብዛኛው ጊዜ verb to beዎችን ወይም የመሆን ግስ የምንላቸውን ነው የምንጠቀመው። verb to beዎች the five main verb to be's የምንላቸው is, am, are, was and were እነዚህ ናቸው። ከነሱ ጋር ነው I'm about to leave I am ነው ያልኩት or he was, she was or she is ማለት እንችላለን። ስለዚህ I was about to leave when he came ብል ልሄድ ስል መጣ ለማለት ነው። ስለዚህ when he came past ነው። when he came እሱ ሲመጣ እኔ ለመሄድ ተነስቼ ነበር ማለት ነው። I was about to leave ስል ልሄድ ስል he came መጣ ለማለት ነው ማለት ነው። This is the first phrase. Phrase 2 according to እንዴት ነው የምንጠቀም? ብዙ ጊዜ ብዙ ሰዎች according to እንላለን ግን according to ማለት ነው according to means as stated እንደተገለጸው እንደ አጀክቲቭ ነው የሚያገለግለው። ባይዘው according to እንደ አጀክቲቭ ማለት ቅጽል ማለት ነው፣ ገላጭ ቃል ነች። እንደ አጀክቲቭ ነው የምታገለግለው። so according to someone according to something ነው አይደል? ምን ነው? ስለዚህ according to as stated or depending on የሚል ትርጉም አለው። በዚህ መሰረት እንደተገለጸው ከሆነ እከሌ እንዳለው እንዲህ እንደተባለው ከሆነ ስንል according to ነው the best የሚሆነው ማለት ነው። for example the price of cars varies according to their qualities or the level of their qualities የመኪኖች ዋጋ እንደየ ኳሊቲያቸው እንደየ ጥራት መጠናቸው ይለያያል። እንደ የሚለው according to the director's speech there will be no class tomorrow ምን ማለት ነው? እንደ ርዕሰ መምህሩ ንግግር ከሆነ ወይም በርዕሰ መምህሩ ንግግር መሰረት ስለዚህ ሁለት ትርጉም መሰረት ወይም እንደ የሚል ትርጉም አለው። እንደ ርዕሰ መምህሩ ንግግር ከሆነ there will be no class tomorrow ነገ ክላስ የለም ወይም ትምህርት የለም ለማለት ነው። according to እንደ የሚል ሚኒንግ አላት ወይም መሰረት የሚል በመሰረት የሚል ሚኒንግ አላት ማለት ነው። ኦኬ phrase 3 ወይም ሶስተኛው ሀረጋችን as far as እንዴት ነው የምንጠቀመው? according to what someone thinks or feels የሚል እንደ ሆነ ሰው አመለካከት ወይም ግንዛቤ ለማለት ነው። as far as someone is concerned, as far as I am concerned, as far as he is concerned, you are concerned ይባላል።
ስለዚህ የግዴታ ከአስፋራስ በኋላ ሳብጀክት ያስፈልገናል እና ኮንሰርንድ የምትለዋ ወርድ በጣም አስፈላጊ ነች ማለት ነው። ሶ as far as I am concerned ለምሳሌ as far as I am concerned I have no reason to wait for him እንደኔ አመለካከት እኔ እንደማስበው ለማለት ነው። ብዙ ጊዜ እኔ እንደሚሰማኝ ከሆነ as far as I am concerned ስንል እንደኔ አመለካከት እኔ እንደሚሰማኝ ከሆነ እኔ እንደማስበው ከሆነ ለማለት ነው as far as. So this is the third phrase. The fourth one, as long as, very important. As long as ደግሞ እንዴት ነው የምትጠቀመው? As long as ሁኔታ ነገር ላይ ዲፔንድ የምታደርግ ናት። እስከሆነ ድረስ ወይም if ማለት ነው on a condition የሚል ሚኒንግ አላት። if እንዲህ እስከሆነ ድረስ ለማለት ነው as long as እስከሆነ ድረስ ከሆነ የሚል ሚኒንግ አላት ማለት ነው። ለምሳሌ you can borrow my book as long as you promise to take a good care of it ካልኩኝ ምን ማለት ነው? በጥንቃቄ ለመጠቀም ቃል እስከገባህ ድረስ የሚለው የቱ ጋር ነው ያለው? as long as you promised mean ቃል እስከገባህ ድረስ ለማለት ነው። ስለዚህ as long as ማለት if የምትለዋ ወርድ ሊተካት ይችላል። on condition የሚለው ቤስት ትክክለኛ ሚኒንጓ ነው ማለት ነው። መጽሐፌን ማዋስ ትችላለህ በጥንቃቄ ለመያዝ ቃል እስከገባህ ድረስ ማለት ነው። as long as is the fourth phrase. Our next phrase is as soon as ምን ማለት ነው? በአማርኛ ወዲያውኑ ማለት ነው። at the same time የሚል ሚኒንግ ሊኖር ይችላል። at the same time ነው or a short time after, a very short time after or at the same time ወዲያውኑ የሚል ሚኒንግ አለው ማለት ነው። as soon as I have finished or as soon as he finished all his works he left out ስራውን እንደጨረሰ ወዲያውኑ ስራውን እንደጨረሰ ከቤት ወጣ ወይም ቢሮውን ለቆ ወጣ ለማለት ነው። ስለዚህ as soon as ማለት ወዲያውኑ የሚል ነው። አብዛኛው ጊዜ as soon as በአረፍተ ነገር መጀመሪያ አካባቢ ነው ትመጣለች፣ ግን መሃል ላይ መጠቀምም ይቻላል ማለት ነው። as to is the sixth phrase. ስድስተኛው ፍሬዛችን as to የምትል ነች። as to about ማለት ነው or relating to ማለት ነው። ስለ የሚል ሚኒንግ አለው ወይም ከሆነ ነገር ጋር ከዚህ ነገር በተያያዘ የሚል ትርጉም አለው። በተያያዘ ማለት ነው። ለምሳሌ he was uncertain as to which road to take የትኛውን መንገድ መያዝ እንዳለበት እርግጠኛ አልነበረም እንዳለበት ወይም ደግሞ የትኛው መንገድ መያዝን በተመለከተ እርግጠኛ አልነበረም። መንገድን በተመለከተ ወይም ደግሞ አቅጣጫውን በተመለከተ እርግጠኛ አልነበረም ለማለት ነው። ስለዚህ as to ማለት about or relating to ማለት ነው። ይሄን ተክተን ለቅድሙን ኤግዛምፕል ለምሳሌ he was uncertain relating to which road to take or he was uncertain about which road to take ማለት ነው። so as to እነዚህ which about or relating to የሚሉትን ፍሬዞችና ወርዶችን ሰብስቲዩት ማድረግ ወይም መተካት ይችላል ማለት ነው። good the next phrase as well እዚህ ጋር የas well እና የas well as የሁለቱን ልዩነት በደንብ እንከታተል በደንብ። as well ማለት also or to ማለት ነው። but as well as ማለት ግን in addition to ማለት በተጨማሪ ማለት ነው። as well ማድረግ ግን ማለት ግን የሆነ ነገር ላይ እንዲህ ለማድረግም ለማለት የምንጠቀምበት ናት። ጭምር የሚል ሚኒንግ አለው ማለት ነው። ጭምር as well ማለት ነው። ለምሳሌ I plan to study well English and take a computer course as well መጨረሻ ላይ as well በደንብ እንግሊዝኛን በደንብ ለማጥናት አስቤያለሁ ወይም እቅድ አድርጌያለሁ ኮምፒውተር ኮርስም መውሰድም ጭምር ከመውሰድም ጭምር as well እዚህ ጋር ነው። እንዲህ ማድረግም ጭምር ስንል as well መጨረሻ ላይ እንጠቀምባታለን። as well as ካልን ግን in addition to ነው ከሆነ ነገር በተጨማሪም የምትል ሚኒንግ አላት። ለምሳሌ he has a good car in addition to a motorbike ብል
ቆንጆ መኪና አለው ከሞተር ሳይክልም አለው ከሞተር ሳይክል በተጨማሪም ለማለት ማን ነው ከመኪና በተጨማሪም ሞተር ሳይክልም አለው ለማለት in addition to or as well as የምትለውን እንጠቀማለን ለምሳሌ he has a good car as well as a motorbike in addition to a motorbike ማለት ነው ስለዚህ as well as እና as well structurally በመዋቅርም ይለያያሉ በመዋቅር ይለያያሉ ስለ ለምሳሌ as well አብዛኛው ጊዜ መጨረሻ ላይ የምትጨመር ነች ግን as well as ግን ከሱ በኋላ ሌላ ፍሬዝ ወይም ክሎዝ እንጠቀማለን ማለት ነው as well ግን መጨረሻ ላይ የምንጠቀማት ወይም የመጨረሻ በአረፍተ ነገራችን መጨረሻ የምናስገባት ፍሬዝ ነች ማለት ነው ኦኬ ፍሬዝ 9 back and forth ብዙ ጊዜ ሰዎችን ተጠቅሙታል ይሄ ምን ማለት ነው ያው ይሄ ግን አብዛኞቻችን የምናውቀው ይመስለኛል back and forth ማለት ወደ ኋላ ወደ ፊት ማለት ነው ግን ምንድነው እዚች ጋር ላስላሪ ፈለኩት between two places or two points or two persons የምትለው ግን መሆን አለበት back and forth ከሆነ ጫፍ ወይም እስከሆነ ጫፍ የምትል ሚኒንግ መኖር አለበት ዝም ብሎ back and forth አይደለም እንጠቀመው back between two places two points between two persons back and forth እንጠቀማለን ለምሳሌ the students were shuttled back and forth between school and house I mean school and home ብል ከቤት ወደ ትምህርት ቤት ከትምህርት ቤት ወደ ቤት ሲመላለሱ ወይም ደግሞ ተመላለሱ የሚል ሚኒንግ ነው back and forth ማለት በሁለት ቦታዎች መሃል መመላለስ ማለት ነው deal with ማለት ነው deal with handle effectively ማለት ነው መያዝ መቻል መቋቋም መቻል ወይም ደግሞ መወጣት መቻል ማለት ነው deal with she has the ability to deal with difficult customers ማለት ነው እሷ አስቸጋሪ ደንበኞችን የመያዝ ችሎታ አላት የመያዝ ዲል ማድረግ ይባል ሰዎች ዲል የማድረግ አቅም የለኝም ምናምን ሲሉ የመቻል አቅም የለኝም ወይም ደግሞ ሃንድል የማድረግ አቅሙ የለኝም ማለት ዲል ዊዝ ማለት ሃንድል effectively or to perform effectively ማለት ነው አንድ ነገር ተቋቁሞ መወጣት መቻል ወይ አቅሙ ማግኘት deal with ይባላል phrase 11 is about first of all ምን ማለት ነው first of all እነዚህ አንድ ሰዎች እንደ ሁለት ቃል ባለ ሶስት ቃል ፍሬዝ ነች first of all ማለት ነው ይሄ እንደዚህ ካሰናው በጣም ቀላል ነው first of all before anything else ማለት ከሁሉም ነገር በፊት በቅድሚያ በመጀመሪያ ማለት ነው first of all ማለት ለምሳሌ first of all prepare the garden and then plant the seeds or first of all prepare the garden before you plant the seeds ማለት ነው በቅድሚያ ወይም ከሁሉም ነገር በፊት መጀመሪያ አትክልቱን የምትዘራበትን ቦታ አስተካክል ወይም አዘጋጅ ከዛ በመቀጠል ስለዚህ የድርጊቶችን ቅደም ተከተል ለመስጠት መጀመሪያ ላይ first of all እንጠቀማለን ከዛ በኋላ then ይያል ሲኩዌንስ መስጠት ወይም ቅደም ተከተል መስጠት እንችላለን ማለት ነው በቅድሚያ ከሁሉም ነገር በፊት ለማለት first of all እንላለን first of all be ready or prepare your mind before you study or then you start to study እንላለን first of all በቅድሚያ መጀመሪያ ራስህን አዘጋጅ በመጀመሪያም ከሁሉም ነገር በፊት መጀመሪያ ተዘጋጅ ከዛም ማጥናት ጀምር ለማለት ነው ስለዚህ first of all ከምንም ነገር በፊት ወይም በቅድሚያ ለማለት ነው for sure ሰዎች ብዙ ጊዜ for sure ይላሉ ምን ለማለት ነው without any doubt or certainly ለማለት ነው በእርግጠኝነት ያለ ጥርጥር ለማለት ነው for sure የምንጠቀማት አሁን ያየናቸው ያሉ ፍሬዞች ፍሬዛል ቨርቦች አይደሉም ከፍሬዛል ቨርቦች በጣም የተለዩ ሐረጋቶችን ነው ያየናል ፍሬዛል ቨርቦች በጣም ብዙ ናቸው አብዛኛው ጊዜ የምንጠቀምባቸው ፍሬዛል ቨርቦች በሌላ ቪዲዮ እንዘጋጅና በሌላ ቪዲዮ እናያቸዋለን ፍሬዛል ቨርቦችና ፍሬዞች ይለያያሉ ፍሬዛል ቨርቦች ከቨርብና
ፓርቲክሎች ወይም የፕሪፖዚሽን ከሚመስሉ ፓርቲክሎች አንድ ላይ ጆይንት አድርገው የሚመሰረቱ ነገር ግን ሌላ የተለየ ትርጉም የሚሰጡ ናቸው። እነዚህ ግን ሀረጋቶች ናቸው። ከሁለት ቃልና ከዛ በላይ ቃላቶች የሚመሰረቱ ሀረጋቶች ናቸው። ስለዚህ እነዚህ ሀረጋቶች እንጂ ፍሬዛል ቨርቦች አይደሉም። for sure በእርግጠኝነት ያለ ጥርጥር ማለት ነው። ለምሳሌ አብዛኛው ጊዜ for sure መጨረሻ ላይ እንጠቀምበታለን። I will come this night for sure ዛሬ ማታ እመጣለሁ ያለ ጥርጥር ለማለት ነው። ወይም አንድ ሰው in order to check whether your speech is certain or not, when they ask you, your short reply may be for sure ሊሆን ይችላል። ምን ማለት ነው? አንድ ሰዎች የተናገርከውን እርግጠኛ መሆኑን ለማረጋገጥ እውነትህን ነው for sure ያለ ጥርጥር በእርግጠኝነት ለማለት እንጠቀምበታለን። ካልሆነም በየትኛውም አረፍተ ነገራችን መጨረሻ ላይ ያስገብተን መጠቀም እንችላለን። I will come this night for sure በእርግጠኝነት ዛሬ እመጣለሁ ለማለት ነው። I will do it for sure ወጣለሁ አድርገዋለሁ በእርግጠኝነት ያለ ጥርጥር ለማለት ነው። for sure መጨረሻ ላይ በመጠቀም በአረፍተ ነገራችን መጨረሻ በማስገባት ያለ ጥርጥር ወይም በእርግጠኝነት የሚል ሚኒንግ እየሰጠን መጠቀም እንችላለን። This is our today's lesson. Thank you for your great attention. በጣም እናመሰግናለን። በጣም ጥሩ ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ይማሩ ፕላስን አስተዋውቁ። ይማሩ ፕላስን ላይክ አድርጉ፣ ሼር አድርጉ፣ ኮሜንት ስጡን። እጅግ በጣም ጠቃሚ የሆኑ ትምህርትና አስፈላጊ የሆኑ ትምህርቶችን የምናስተላልፍበት ቻናላችን ነው። ለዛሬ እናመሰግናለን። ለኔክስት እንመጣለን በሌላ ቪዲዮ። Thank you very much. Bye bye.